ሰምታችኋል ውድ ቴሌቪዥን የቤተሰብ ፕሮግራም ተከታታዮቻችን ዛሬ በሚኖረን ክፍለ ጊዜ ሰፋ አድርገን የምናየውና የዛሬ ርሰጉዳያችን ጉዳያችን በተለይም እንደ አገር እንደ ዜጋ ስንኖር የኢትዮጵያ ህግ ስለ ቤተሰብ ምን ይላል እንደገናም በዛ ውስጥ ስላሉ አጠቃላይ ዝርዝር ነገሮች ለመመልከት እንግዳ ነው ዛሬ የጋበዝ ነው እንግዳችን አቶ ሉለ ስላሴ ሊበን ይባላል እንግዲህ አቶ ልለስላሴ ስላሴ አንተ ያልኩ ልቀጥል ወይስ እርስ ልበል ቤቱ ልቀጥል አንተ ልበል ስለዚህ ፍቃድም ተሰጥቶኛል በተለያዩ እንግዲህ ከቤተሰብ ጋር የተያዙ ሰፋ ያሉ ስራዎችን በተለይም ከዚህ ከችግር ተጋላጭ ልጆች ጋር በተያያዘ ሰፋ ያሉ ስራዎችን ከመስራትም አብረን ከማሳለፍም አንጻር ወደ አንተውም አጋድላለሁ ፕላስ ደግሞ ፐርሚሽኑም ተሰጥቶኛል ስለዚህ አመሰግናለሁ ልውለ እያልኩ ነው እንግዲህ ምቀጥለው አንተም እያልኩ ነው ምቀጥለው ራስህን አስተዋውቅና በተለይም በዛሬው ርዕሰ ጉዳያችን ላይ የምንመጣበትን ነገር እኔ ሰፋ እያደረኩ ውይይታችን እናረጋለን ራስን አስተዋውቀን እሺ አመሰግናለሁ ልውለ ሊበን ይባላለሁኝ በፌዴራል መጀመሪያ ደረጃ ፍዶቤት ውስጥ ዳኛ ነኝ ከህፃናት ጋር በተገናኙ ጉዳዮች በተለያየ ዘርፍ ወንጀል ነክ ነገር ገብቶ የተገኙ ለችግር ችግር የተጋለጡ ህጻናት በመሳሰሉት ጉዳዮች ላይ ለብዙ ጊዜ ይሰርቻለሁ እሺ እጅግ አርጌ በጣም አመሰግናለሁ በድጋሜ በህይወት ቴሌቪዥን የቤተሰብ ፕሮግራም ስም እጅግ አርጌ አመሰግናለሁ ውድ ጊዜን ውድ ሰዓትህን እንዲሁም ደግሞ ከህይወት ከትምህርት ከልምዶች በጣም ጠለቅ ያለው ነገር ለማካፈል ደግሞ ለዚህ ለእምነት ማህበረሰቡ ይሄን ቴሌቪዥን ለሚመለከቱ ሁሉ መልክትህን እንደ ዜጋ እንደ ሀላፊ ለማካፈል እዚህ ስቱዲዮ ስለተገኘ በድጋሜ እግዚአብሔር ያክብር አመሰግናለሁ እሺ እንግዲህ ሉለ በተለይም ይሄ ቴሌቪዥን በኢትዮጵያ ቃለ ህይወት ህይወት ቴሌቪዥን ይባላል እና የቤተሰብ አገልግሎት ላይ አተኩረን ነው እየተወያየንበት ያለ ነው እና በዚህ በኢትዮጵያ ቃለ ህይወት ስንል እንግዲህ ቴሌቪዥን ጣቢያው ቴሌቪዥን እንግዲህ አንድ ቦታ አይቆምም ሳተላይቱ በደረሰበት ሁሉ ይደርሳል እና በተለይም ታርጌት ኦዲንስ ተደርጎ ለዚህ ቴሌቪዥን ያለው የምነቱ ማህበረሰብ ነው በኢትዮጵያ ወንጌላውያን አማኞች ማህበረሰቦች ናቸው እና ብዙ ጊዜ ከዚህ ከቤተሰብ ጋር እንደ መስራታችን እንደ ማየታችን በተወሰነ የሀገሪቱ ህግ ስለ ቤተሰብ ህግ ምን ይላል ህጉ ስለ ጋብቻ ህጉ ስለ ልጆች መብት ህጉ ስለ ሴቶች ምን ይላል የሚሉትን ነገሮች ካለመረዳት የተነሳ የተፋለሱ ነገሮችንም በስራ ልምዶቻችን እናያለን ለዛም ነው የዛሬው በዚህ እኛ ተገናኝተን ከህጉ አንጻር ባለሙያዎች ምን እንደሚል የቤተሰብ ህጉ ምን ይላል ውስጡ ላይ ያሉት ዝርዝር ነገሮች ምንድን ናቸው የቤተሰብ ህግ እንዳለ አንዳንዶች ያውቃሉ አንዳንዶች አያውቁም የተሻሻለው ስንል እንግዲህ አንዳንዴ ደግሞ ቀድሞ ስነበረ መሻሻል ጋር የደረሰም ሁሉ የሚባል ነገር አለ እና እንደው አጠቃላይ እንደዚህ ጋር በተለይም ለዚህ ታርጌት ላደረግ ነው ኦዲንሳችን ለእምነት ማህበረሰቡ የቤተሰብ የኢትዮጵያ የቤተሰብ ህግ በተለይም የተሻሻለ የቤተሰብ ህግ ውስጡ ላይ ያሉት ሀሳቦች ምን ይመስላሉ የሚሉትን እንደ ሀሳቡን እንያዘው ከዚህ መሻሻል በፊት ደግሞ ተሻሻለ ስንል አንድ የነበረ ነገር አለ እና ያስ ምን ይላል የሚሉትን ነገሮች ብናያቸው እንግዲህ ህግ ከቤተሰብ አንጻር ስንመለከት ቀደም ሲል የነበረው በ1952 የወጣው የፍታ ብሔር ህጋችን ነው የፍታ ህጋችን ላይ በመጽሐፍ የተከፋፈለ ነው ለምሳሌ ቡክዋን መጽሐፍ አንድ የሚለው ስለ ሰው ይልና አንድ ሰው ከውልደት ጀምሮ ያለውን ነገሩን በምን መልኩ ይዳኛል የሚለውን ነገር ያሳያል እንግዲህ ሰው ሲባል በህጋችን የተፈጥሮ ሰውና ህጋዊ ሰው የሚላለ ህጋዊ ሰው ስንል እንግዲህ የተለያዩ ህጋዊ ሰውነትን ያገኙ ያደረጃጀት ነገሮች ነው የሚያሳየው በተለይም በዋነኝነት የፍታቢር ህጋችን ስለ ህጋዊ ሰውነት ሲያወራ በንግድ ህግ ለብቻው ስላለ ከዛ ውጭ ያለውን የሲቪል ሶሳይቲ የምንለውን እዛ ውስጥ እንግዲህ የሃይማኖት ድርጅቶችን ህብረት ልናይበት እንችላለን እነዚህን ገቨርን የሚያደረግ ነው እንዴት ይፈጠራሉ እንዴት ይተዳደራሉ ከዛ ደግሞ የሆነ ቦታ ላይ እንዴት አድርገው ተርሚኔት ያደርጋሉ ይጠፋሉ የሚለውን ነው የሚዳኘው ስለዚህ ተፈጥሮም ሰውም ህጋዊ ሰውም አስመልክቶ ቤዚክ የሆኑት መሰረታዊ የሆኑት ነገሮች ያሳየናል ማለት ነው ልክ እሱን በምንጨርስበት ሰዓት ቀጥሎ የሚመጣው መጽሐፍ ስለ ቤተሰብ ነው የሚለው እንግዲህ ከሰው ከግለሰቡ ቀጥሎ ወደ ቤተሰብ ነው እና እንዴት ነው ቤተሰብ የሚመሰረተው በጋብቻ አማካኝነት ቤተሰብ ይመሰረታል ስለዚህ ቤተሰብ በጋ ብቻ ሲመሰረት ምን ምን አይነት ሪኳርመንቶች ይኖርታል የሚለውን ያሳየን ነበር በዚ ቀደም ሲል የነበረ ቤተሰብ ጋችን በ ሁለት የወጣው በተወሰነ መልኩ ሴቶችን በሴቶችና ና በወንዶች መካከል የነበረውን ግንኙነት ከጀንደር ፐርስፔክቲቭ እኩልነትን አያሳይም በሚል በወቅቱ የነበሩት በተለይም ከሴቶች መብት አንጻር የተቋቋሙ የተለያዩ መንግስታዊ ያልሆኑ ድርጅቶች ትልቅ የአድቮኬሲ ስራ በመስራታቸው የተነሳ በ1992 ሰኔ 1992 ላይ የተሻሻለው የቤተሰብ ህግ በዋጅ ቁጥር 2 1392 መሰረት እንዲወጣ ተደረገ ማለት ነው ስለዚህ ይህኛው የተሻሻለው የቤተሰብ ህግ ተግባራዊነቱ የሚፈጸምበት አካባቢ በአዲስ አበባ ና በድሬድዋ ላይ ነው ማለት ነው ይህም በማስከተል እንግዲህ ሌሎችም የክልል አደረጃጀቶች አሁን እየፈረሰ ያለው የደቡብ ክልል ለምሳሌ የራሱን ይቻለ የቤተሰብ ህግ አለው የኦሮሚያም እንደዚሁ የትግራይም የቤተሰብ ህጎች አሉ ማለት ነው ምንድነው እንግዲህ የቤተሰብ ህግ በፌዴራል አሬንጅመንት ውስጥ ሁሉም ክልል ከራሱ ባህል አንጻር የራሱን የቤተሰብ አደረጃጀት ገቨርን ሊያደርግበት ይገባል በሚል ነው ወደ ክልሎች የሄደው ለምሳሌ የወንጀል ህጉን ብንመለከት ወይም ደግሞ የንግድ ህጉ ብንመለከት ወጥነት ያለው ነገር በመላው ኢትዮጵያ ለማስፈጸም ጥረት ስለሚያደርጉ ሁለቱም አፕሊኬሽን በመላው ኢትዮጵያ ነው ማለት ነው ግን የቤተሰብ ህጉ አዲስ የወጣ የተሻሻለ ቤተሰብክ ምንለው በዘጠና ሁለት ወጣ ምንለው የወንድና ሴቶችን እኩልነት የሚያሳይ ቀደም ሲል እኩልነትን ማያሳዩ አንቀጾች ነበሩበት እንደዚሁም አንዳንድ ደግሞ አላስፈላጊ ናቸው ተብሎ ለምሳሌ ስለመተጫጨት ከጋብቻ በፊት የመተጫጨት ጉዳይ እንዴት ነው የሚለውን የበፊቱ ህጋችን ጋቨርን ያደረገው ነበረ እንደዚሁም ደግሞ የሴቶች መብት በአግባቡ እንዳይተገበር መሰናክል ነበሩ የተባሉት እንደ የቤት ዘመድ ጉባኤ የመሳሰሉት እንዲቀሩ ተደርጓል ለምሳሌ የቀድሞው የፍታቤ ህጋችን አንቀ ስድስት ላይ ብንመለከተው ባልና ሚስት መፋታት ሲፈልጉ ማመልከቻቸውን ለቤት ዘመድ የሚያቀርቡበት ሁኔታ ነው የነበረው አሁን ያቀርቷል ማንኛውም የፍች ጥያቄ ቀጥታ ለፍርድ ቤቱ ነው እንዲህ ቀርብ የሚጠበቀው ያለምን ሆነ ሲባል በዛ ሂደት ውስጥ በአብዛኛው የቤተዘመድ ሽምግልና ጉባኤ የሚባለው ወደ ወንዶች ያደላ ውሳኔ ይሰጣል ብዙ ሴቶች መብታቸው ከፍች በኋላ በተለይም ባለመከበሩ የተነሳ ህይወታቸው ሙሉ ሲሰሩ የቆዩበትን ንብረት በእኩልነት የመካፈል ና አትሊስት ከፍች በኋላ ሊያገኙት የሚገባው መብት ሳያስከብር ቀርቷል በሚል ነው ስለዚህ ያ እንግዲህ ከባህልም ጋር ተያይዞ ከነበረው ካስተም ጋር ተያይዞ የነበረ ኢንስቲቱሽን ነው እሱ እውቅና ተነፍኮታል ያ ቀርቶ አሁን ፍርድ ቤት ቀጥታ በባለጉዳዮቹ በተጋቢዎቹ አማካኝነት ለምሳሌ አንቀጽ ሰባ አንቀጽ 78 አካባቢ ስንመለከት በባለጉዳዮቹ በአንድነቱ ነው ፍችን ፍርድ ቤቱ እንዲያጸድቅላቸው ተስማምቶ ሊመጡ ይችላሉ ፍቺውን ብቻ ሳይሆን ከፍቺ በኋላ የጋብቻ ፍቺ ውጤቶች የሚባሉት የንብረት አስተዳደር የልጆች አያያዝ የመሳሰሉትንም ተስማምቶ ሊመጡ ይችላሉ ማለት ነው ነገር ግን ፍርድ ቤቱ አሁንም ያ ነገር የልጆችን መብት ያካተት አይደለም የልጆችን መብት ይጎዳል ብለው ካሰበ ፍቺውን በመፍቀድ ነገር ግን ሌሎቹን ዝርዝር ሁኔታዎች ራሱ ፍትሐዊ ነው ፌር ነው በሚለው መንገድ ሊያስተካክልና ውሳኔ ሊሰጥ ይችላል ማለት ነው ኢቨን ባልና ሚስቶቹ ተስማምተው ለፍቺ ቢመጡም የልጆቹ መብት የነሱ በነፊት ባልተጠበቀበት ሁኔታ መሆኑን ካየ ወደ ኋላ ይመልሰዋል ፍቺ ምክንያቱም በተለየ ሁኔታ ዝርዝር አፈጻጸሙ ላይ ፍቺ በተለይ ከሁሉ በላይ ህፃናትንም ጭምር ስለሚጎዳ ልጆች ስለሚጎዳ በቀጥለን በደንብ እርግጥ የህፃናቱን ነገር እናወራለን እነጋገራለን እና አልፏል ተሻሽሎ ይሄ ነገር መጥቷል ግን አንዳንድ ጊዜ ህጉ ይሻሻል ወረቀት ላይ ይስፈር እንጂ የቤት ጉባኤ በህግ ተሽሯል ለምን ቢባል ቅድም ያልካቸዋሉ ለወንዶቹ የሚያደሉበት እና አንዳንድ ጊዜ እንግዲህ እዛ ጋር የሚፈጠሩት ነገሮች አድሎቹ ወንድየው ሽማግሌዎቹን ትንሽ ሎቢ ለማድረግ ሊችል ይችላል ወጣ ብለው ሲገባበዙ እንዲያ ሲሉ ሀሳባቸውን ባያዝ ሊፈጥር ይችላል ይመስለኛል ሀሳቡ ህጉ ቢሽረውም ግን አንዳንድ ጊዜ እንደዚህ አይነት ነገሮች ወደ ሚዲሽን እንመጣለን በእርግጥ ነገሩን አንዳንዴ ምንድነው በመካከል የሚገቡ ሰዎች ህጉ ነው ትልቁ የሚዳኘው እሱ ሆኖ እያለ ግን አንዳንዴ ቀላል አለመግባባቶችን በትዳር ውስጥ ይከሰታሉ እና ያም በተመለከተ እንዴት ነው ሰዎች ፍርድ ቤት ቀጥታም ከመምጣታቸው በፊት የግዴታ የቤተዘመድ ጉባኤ ባይኖርም በህጉ ቢሻርም ያ ተቋም ወይም ደግሞ ያሰራር ሰዎች ግን ምን ቢያደርጉ ይመክራል ትንንሽ ነገሮችን ሚዲሽኑ ቀጥሎ ያለውን ሰፊውን ስራ እንመጣለን ግን እንዲሁ ከልምድም ከግልህም ብትለን አነስተኛ ለመግባባቶችን በተለይ እንግዲህ ምንድን ነው አሁን ባለው እንግዲህ ጋብቻ ሲመሰረት መሟላት ያለባቸው ኮንዲሽኖች አሉ ለምሳሌ ሁለቱም ወገኖች ወንዱም ሴቱም 18 ዓመት ሊሞላቸው ይገባል ነው 18 ዓመት እንግዲህ ላቅማዳም አዳም ሆነን ተደርሷል የሚባልበት ከቶፍ እድሜ ነው ከዛ በፊት በልዩ ሁኔታ አንዳንዴ የፍት ሚኒስትሩ በልዩ ሁኔታ ሲፈቅዱ የ16 ዓመት እና 17 ዓመት ልጆችም ጋብቻ ሊፈጽሙ ይችላሉ የሚል ነገር አለው ግን ፕራክቲካል በሆነ ሁኔታ ስንመለከተው ይህን ያህል ያንን ነገር ተግባራዊ ያደረገ እንትን አናገኝም ከፍት ሚኒስቴር አንዳንድ ጊዜ ስንገናኝ የዛ አይነት ፍቃድ የተጠየቀበት ሁኔታ እንደሌለ ነው ያለው መረጃ ስለዚህ ትዳር ለመመስረት እንግዲህ 18 ዓመት ያስፈልጋል 18 ዓመት የሞላው ሰው ደግሞ በቀጥተኛ የራሱን ፍቃድ መስጠት አለበት ተብሎ ይገመታል እንግዲህ ወደኋላ ሂደን ባህልን ብንመለከት ጋብቻ ሲፈጸም ማነው ፍቃድ የሚሰጠው ሲባል ምናልባት አባት እናት ሊሆኑ ይችላሉ ስለዚህ ያንን ነገር ክሊርሊ ማስቀረት ስለፈለገ ትዳሩ የሁለቱ ሰዎች ስለሆነ በእርግጠኝነት ወደውና ፈቅደው የሚገቡበት መሆኑን ማረጋገጥ ያስፈልጋል ነው ከዚህ በተጨማሪ ደግሞ ጋብቻ ሲፈጸም እንግዲህ ሪስትሪክሽኖች አሉ በአሁኑ ህጋችን እስከ ሁለት ስቴፕ ድረስ ስጋ ብቻ መፈጸም አይቻልም ምን ማለት ነው እንግዲህ የስጋ ዝምድና ያላቸው ሰዎች አንድ ባልና ሚስት ለመሆን የሚያስችላቸው ለምሳሌ አጎትና ክስትን ማግባት አይቻልም በፌዴራል ህጉ መሰረት እንግዲህ ክርስትናው ላይ ካየነው እስከ ሰባት ዓመት የሚል ነገር አለ ነገር ግን የፌዴራል ህግ እስከሆነ ድረስ ሁሉንም ሃይማኖቶች የማካታት ነገር ይኖረዋል እስልምና ላይ በተወሰኑ ቦታዎች ይሄ የሚፈቀድበት ሁኔታ ስላለ ሚኒመም ስታንዳርዶ ለመያዝ ተብሎ ሁለት ስቴፕ ነው እሱ አለ ስለዚህ እሱን ጥሶ መግባት ጋብቻ ማድረግ አይቻልም። ከዛ በተጨማሪ ደግሞ ሌሎች ኮንዲሽኖችም አሉ ስህተት ሊያጋጥም ይችላል አንድ ሰው ከሌና ገባሁ ብሎ ሌላን ሰው ሊያገባ የሚችልበት ሁኔታ አለ ስለዚህ ሚስቴክም ወይም ኤረር የምንለውም ነገር ሊፈጠር ይችላል እና እንደዚህ አይነት መሟላት ያለባቸው ጋብቻን ለመፍጠር መሟላት ያለባቸው ኮንዲሽኖች መሟላት አለባቸው እነሱ ሳይሟሉ ከቀሩ ጋብቻው አነል ይደረጋል እንዳልተፈጠረ ተደርጎ ይወሰናል ማለት ነው ስለዚህ እንግዲህ ጋብቻ የሚባለው ነገር ከተፈጠረ በኋላ ሊፈርስ የሚችልባቸውን ኮንዲሽኖች ህጉ ሲያስቀምጥ አንደኛ በተጋቢው ከተጋቢዎቹ በአንዱ መሞት በሚስት ወይም በባል መሞት ጋብቻ ይፈርሳል ሁለተኛው በፍቺ ሁለተኛው አሁን ባልኩት ኮንዲሽኖቹ ባለመሟላታቸው የተነሳ ጋብቻው እንዳልነበረ ይደረጋል ሶስተኛው እና በአብዛሀኛው ፍርድ ቤቶችን የሚያጨናንቀው ፍቺ ነው ማለት ነው ስለዚህ ፍቺ ሲባል ቀደም ሲል እንግዲህ በቀድሞ ህጋችን ቅድም እንዳልኩት የቤተሰብ ህግ ላይ ባለው አሰራር በቂ ምክንያት የሚባል ነገር መኖር አለበት አንድ ሰው ዝም ብሎ ተነስቶ ጋብቻ ሊያፈርስ አይችልም በቂ ምክንያቶች የሚባሉት በህጉ ላይ በቀድሞ ህግ ላይ የተዘረዘሩ ነገሮች አሉ አሁን ግን ያለው ዘመናዊ ሳቤ ሁለት ባለትዳሮች አብረው ለመኖር እስካልፈለጉ ድረስ በቂ የሆነና በቂ ያልሆነ ምክንያት የሚባለው ነገር መታሰብ የለበትም ፎር ዲፈረንት ሪዘንስ ሰዎች አብረ መቀጠል የማይችሉ ከሆነ ፍላጎት እስከሌላቸው ድረስ ምክንያቱ ያን ያህል ሬሌቫንት አይደለም የሚል ድምዳሜ ነው እንግዲህ በአውሮፓን በአሜሪካ ያለው አስተሳሰብ ነው እሱን ከተቀበልን እንግዲህ ዘጠና ሁለት ላይ ስለሆነ አዲሱ ህግ የታወጀው እንግዲህ አሁን ወደ አንድ ሀያ ሶስት ዓመት አካባቢ ተግባራዊ ሆኗል ማለት ነው እንግዲህ በዚሁ ህግ መሰረት ሰዎች በጋራ ወይም በተናጠ ለፍርድ ቤት ጋብቻው እንዲፈርስ በፍቺ እንዲለያዩ ፈልገው ሲያመለክቱ በተቻለ መጠን ፍርድ ቤቱ ወይም የፍርድ ቤቱ ዳኛ የሚያደርጉት ምንድ ነው ማነጋገር ነው በተቻለ መጠን ለፍቺ ምክንያት ብለው የሚያቀርቧቸው ምክንያቶች ይኖራሉ ማለት ፈቃድ ግዴታ አይደለም ግን በተለያየ ሲያነጋግሯቸው ምን ምን ምክንያቶች ናቸው ጋብቻው እንዲፈርስ ብለው አነጋግረው እነዛን ልዩነት የፈጠሩ ችግሮች እንዲተዉ ለማነጋገር ጋብቻቸው እንዲቀጥል ለማድረግ ጥረት እንዲያደርጉ ዳኞች ይጠበቅባቸዋል ማለት ነው ይሄ እንግዲህ አንዳንድ ጊዜ በቀላሉ በዳኛው ንግግር ብቻ ሊፈታ የሚችልበት አጋጣሚ ይኖራል ነገር ግን ብዙ ጊዜ የሚሆነው ብዙ ሰዎች ወደዚህ ደረጃ ላይ በሚመጡበት ሰዓት የልዩነት ሀሳባቸው በጣም ሰፍተው ተቋስለው ስለሚመጡ በቀላል ንግግር ሀሳባቸውን የሚተውበት ሁኔታ ስለማይኖር ጉዳዩን ወደ ሽምግልና ፍርድ ቤቱ ሊመራው ይችላል ማለት ነው ይህ ወዲያውኑ ሽማግሌዎቹ እንዲታወቁ ተደርጎ በ1ስከ አምስት ቀን ባለው ጊዜ ውስጥ ከሌና ከሌ ከሌ የተባሉ ሰዎች የሚል ሊስት ሲመጣ እነዛን ሰዎች በማስቀረብ ሀላፊነታቸውን በመንገድ በተቻለ መጠን የሰዎቹን ልዩነት ለይቶ አውጥተው ያንን የልዩነት ጉዳይ መፍትሄ ሰጥተውት ጋብቻው ብቻው እንዲቀጥል እንዲያደርጉ ትእዛዝ ይሰጣል ማለት በዳኛ በኩል ግን አንዳንዴ ይሄ አይቻልም ስለማይቻል የማሰላሰያ ጊዜ የሚባላለ እስከ ሶስት ወር ድረስ ሊሰጥ ይችላል ስለዚህ አስበውበት እንዲመጡ ፍችውን ከመወሰኑ በፊት ለሶስት ወር ያህል ማሰላሰያ ጊዜን ወስኖ ይሰጣቸዋል ማለት ነው እና በዚህ ሂደት ውስጥ እንግዲህ ምንድነው ጋብቻው እንዳይፈርስ ለማድረግ እንደ ሁኔታው ሽማግሌ የሚባሉትን ሰዎች ኢንቮልቭ የማድረግ ነገር አለ ምንድ ነው እንግዲህ የሽማግሌዎቹ አላማ እንደ በፊቱ የፍች ውሳኔን እስከመስጠት ድረስ የሚያስችል ችሎታ የላቸውም አሁን ያላቸው ማስማማት ላይ ብቻ እንዲሰሩ ነው ማስታረቅ ካልተሳካ ደግሞ እስከ ሶስት ወር ባለው ጊዜ ውስጥ መልሰው ሪፖርት አድርገው ካልተሳካ አልተሳካም ያንን ሪፖርት አድርገው ፍርድ ቤቱ የፍቺ ውሳኔው እንዲሰጥ ያደርጋሉ ማለት ነው በዚህ ሂደት ውስጥ እንግዲህ ፍቺ ከተወሰነ በኋላ ደግሞ ቅድም የሚያልኳቸው የፍች ውጤቶች የሚባሉት የልጆች አስተዳደግ ጉዳይን አስመልክቶ ወይም ደግሞ የንብረትን አከፋፈል አስመልክቶ አብረው ውሳኔ ይሰጣል እንደየሁኔታው እንግዲህ እስከ ስድስት ወር ባለው ጊዜ ውስጥ ታይቶ እልዋት እንዲያገኝ ይደረጋል ማለት ነው ስለዚህ ፍቺ ሲመጣ ለፍቺ መሰረት ብዙ ጊዜ ልዩነት ነው ኢኮኖሚክ ፋክተርስ ሊሆን ይችላሉ የሃይማኖት ልዩነቶች ሊሆን ይችላሉ ወይንም ደግሞ የተለያዩ ከሶስት ጋር የሚገናኙ ነገሮች ሊኖሩ ይችላሉ እንግዲህ ብዙ ፋክተሮች አሉ የእያንዳንዱ ኬዝ ጉዳይ አንዱ ከአንዱ በጣም የተለያየ ይሆናልእና ሁሉንም ካቴጎራይዝ ማድረግ አንችልም እያንዳንዱን ኬዝ ባይ ኬዝ ማየት መቻል አለበት ማለት ነው እና በዚህ ሂደት ውስጥ እንግዲህ ፍርድ ቤት በዋነኝነት ዳኛው በህግ ጉዳይ ላይ ነው ስልጥ ነው የሚወጣው እና የሰዎችን ልዩነት ለመረዳት የተለየ ከህግ ጋር በተያያዘ የተለየ እውቀት ዲሲፕሊን ያለው ፊልድ አይደለም የህግ ሰው የሚባለው በዚህ ጉዳይ ላይ የበለጠ እውቀት ያላቸው እንደ ሳይኮሎጂስቶች ሶሻል ወርከሮች በዛ ስልጠና የወሰዱ ከዛም ባሻገር አንዳንድ ጊዜ ከፍ ያለ ከአይምሮ ጤና ጋር የተያዘ ችግር በሚመጣበት ሰዓት ደግሞ ሳይካትሪስቶች የመሳሰሉት የተሻለ እውቀት አላቸው ማለት ነው ስለዚህ ቀደም ሲል የነበረው የብትዘበድ ጉባኤ የሚባለው ትራዲሽናሊ ስንጠቀምበት የነበረውን ሲስተም ጥሩ አ ነበረም ተብሎ በሚተውበት ሰዓት ቀጥሎ የመጣው ማሰላሰያ ጊዜና ሽምግልና የሚለው ነውእና በዚህ ሂደት ውስጥ አሁን ለወደፊት ምን መደረግ አለበት ይባል ቅድም እንዳልኩት የህግ ሰዎች ብቻ አይደሉም እንደውም ሞር ከህግ ሰው ይልቅ የስነ ልቦና ባለሙያው ሶሻል ወርከሩ ና የተሻለ የሰዎችን አስተሳሰብ የመገንዘብ ፕሮብሌሞችንም ፋይንድ አውት ለዛም ሶሉሽን የመስጠት ነገር ሞር ዲስፕሊናቸው ትምህርታቸውም ኤክስፔሪንሳቸውም ስለሚላቸው አሁን ለወደፊቱ ምን መደረግ አለበት ብለን ብናስብ የኮርታኔክስ ድሚዲሽን የሚባል ነገር አለ የማስማማት ስራን የሚሰራ ክፍል ነው ይሄ ደግሞ ከህግ ሰዎች የበለጠ አሁን እንዳልኩት በዲስፕሊናቸውም የሰዎችን ችግር ለመረዳት አቅሙ ብቃቱ ልምዱ ያላቸውን ሙያዎች ማካተት ያስፈልገናል ማለት ነው በጣም ጥሩ እጅግ አርጌ አመሰግናለሁ በተለይም ወደ ቅጥዬ የምለውን ሀሳብ ጥሩ ተንደርድረህልኛል ና ይሄ የቤት ዘመድ ህጉ በቀድሞ የቤተሰብ ህግ ላይ ስልጣኑ ማስማማቱ ብቻ አይደለም ፍቺንም ጭምር ይወስን ነበር ና ሱ ተወስዶ ለፍርድ ቤቱ ሲሰጠው ፍርድ ቤቱ ዝም ብሎ በህግ ባይቡክ ብቻ ሊዳኝ አይደለም እንደተባለው ሽማግሌዎቹም በተስማሙበት ማቅረብ እንደገናም ደግሞ የማሰላሰያ ጊዜ እንዲኖር ማድረግ ነው ደግሞ ከዛም ማለፍ ሲል አሁን እንዳልከው ይሄ ኮርቱም እንዳለ ሆኖ አሁን ከረንትሊ ደግሞ በተለይ በ ቲንክ የመጀመሪያ ፍርድ ቤቶች እና በተወሰኑ ምድብ ችሎቶች ውስጥ የዚህ የሶሻል ወርክ እና የሚዲሽኑ አገልግሎት አለ ያ ማለት ፍርድ ቤቱ ዝም ብሎ የቤት ዘመድ ስልጣኑን ሲወስድ ሰዎችን ወይም ደግሞ እንደ አይነት ሁኔታዎችን ሜዳ ላይ ለመጣል ሳይሆን እንዲያውም በተሻለ እያደረጋቸው ነው ያም በተለይ ከህግ ብቻ አንጻር ወይም ደግሞ ከመጽሐፍ ብቻ አንጻር ሳይሆን ሂማን ኤለመንቱ ተጨምሮ የሰዎችን ባህሪ እንዲያዩ ተደርጎ ሚዲተሮች አሉ እንግዲህ በተለይም ባየሁት በፌዴራል የመጀመሪያ ፍርድ ቤት የልደታ ምድብ ችሎት ላይ ልክነኝ አደለ ትኑ እዛ ላይም በደንብ አይቻሉ ይሄ ሶሻል ወርክ ዲፓርትመንቱ መቋቋሙ ህብረተሰቡን በጣም በበለጠ እንዲገነዘበ ነው አንዳንድ ጊዜ ህግን ስናስብ መጥቶ በቃ በመጽሐፉ ብቻ በተጻፈው ነገር እንደሚዳኝና እንደሚያስፈራ ነው እና ቱዛት ኤክስቴንት እንግዲህ እነዚህን ኤክስትራ ማይልሶችን መንግስትም ፍርድ ቤቱም ሄዶ አስማሚዎቹ የሰለጠኑ የተማሩ ከስነ ልቦና ጋር ተያያዥነት ያላቸውን ኢንፑቶቻቸውን እየጨመሩ ስቲል ባልና ሚስቶች እንዳይፋቱ ቤተሰብ እንዳይበተን እየተደረገ ነው በበለጠ ነው ብዬ ስላየሁበት ነው ረጅም ጊዜም ከዚህ ሀሳብ ጋር ስላለሁኝ ለዚህ ሀሳብ ሩቅ ስላልሆንኩ ነው እና በዚሁ አጋጣሚ መንግስትም እያደረገ ስላለው ፍርድ ቤቶችም እየሰሩ ያለው ነገር በጣም ትልቅ ነው እና ማመስገን አለብን ስንቶቻችን እንግዲህ ይሄን አዌርነስ እንዳለን አናቅም እንግዲህ በዚህ በቴሌቪዥን የቤተሰብ ፕሮግራም ላይ ይሄንን የህጉን ሁኔታ የቤተሰብ ህጉን ስናመጣ አጠቃላይ ግንዛቤ መፍጠሪያም ሀሳብ ለመስጠት ስለሆነ ይሄንንም እንድትረዱት ነው ፍርድ ቤቶቹ ፈቃዳኛ አልተስማማችሁም ተጣልታችኋል በቃ ይሄን ብላችኋል ወረቀት አምታችኋል ብሎ ወደ ፍቻ ያመራቸው ና ወደ እነዚህ የዘለቁ ነገሮች ናቸው በተለይ ሚዲሽኑን ሰፋ እያደረግን እንድናየው ነው ይሄ ሁሉ ያልኩት እና ይሄ በተለይ በሶሻል ወርክ ውስጥ ያለ በጎ ፈቃደኛ የሆኑ ፕሮፌሽናልስ ለአገር ለወገን ይጠቅማል የሚል ሀሳብ ያላቸውም ሰዎች ሁሉ ጭምር ኢንቮልቭ አድርገውበት ከመንግስት ጋር ይሄ የሶሻል ወርክ ዲፓርትመንቱ ተቋቁሞ በዚህ በሶሻል ወርክ ዲፓርትመንት ውስጥ ሚዲተሮች አሉ የሚዲሽን ሰርቪሱ ይሰጣል በጣምም ጭምር አድካሚ ነው ሰዎች እንፋታ እንለያይ ብለው ሲመጡ በቅድሚያ ከዛ በፊት ግድ የለም ቆም ብላችሁ ስ ተነጋገሩ ለማለት እድል ማግኘት ማለት ለተናደደ ሰው እድል መስጠት ቀላል አይደለም በጣም ቆስሎ ለመጣ ሰው ግድ የለህም ብሎ ግማሽ በኦቶሪቲ እንደ መንግስት ግማሽ በስልጣን እንደገናም ደግሞ ግማሽ በዚህ ባለሙያዎቹ ግብአት ሆኖ ማድረጉ ነገሮችን የበለጠ ለማሰብ እድል ይሰጣል ብዬ ላለው ውጤቶቹም በጥሩ መልኩ እንደሱ ስለሚያሳዩ ነው ከዛ ስራ ጋር በቅርበት ስላልና ይሄን እንግዲህ የሚዲሽን ሰርቪሱን በተለይ ሚዲሽኑ ስፔሲፊክ ተደርጎ ባለሙያዎች ተመድበውለት መንግስት መድቦ የሚሰሩት ስራ እንደ ምንስ ይመስላል ይሄ የእምነት ማህበረሰቡ በለጠ ስለዚህ ነገር እንዲረዳው ስፔሲፊክ ሚዲሽኑ ምን ይመስላል ሰዎችስ አክሰስ ካስፈለጋቸው እንዴት መጠቀም ይችላሉ የሚለውን ሚዲሽኑ ወይም ደግሞ በአማርኛ ማስማሚያ ነው ማስታረቂያ ሳይሆን ማስማሚያ ማስማሚያ እና ስለሱ ትንሽ ነገር እስቲ ብናወራ እንግዲህ በፍዶ ውስጥ ያለው የማስማሚያ አገልግሎት ለቤተሰብ ጉዳይ ብቻ ሳይሆን ለሌሎችም በሁሉም ምክንያት ስምምነት የሌላቸው ሰዎች ለምሳሌ በኮሜርሻል ቤንች ሊሆን ይችላል ወይም በኖርማል የፍታ ብሄር ክርክር ከወል ጋር በተገናኘ ከልዩነታቸው ፍርድ ቤት ውስጥ ገብተው ክርክር ውስጥ ከመግባታቸው በፊት ልዩነታቸውን ማጥበብ የሚቻል ከሆነ ያንንም በቀላሉ ክርክር ማለት እንግዲህ የጊዜን ይፈጫል የሰው ኃይሉን ይፈጫል ገንዘብም ያስፈልገዋል ያንን ነገር ለማስኬሄድ ሰዎች ደግሞ በቀላሉ መስማማት የሚችሉ ከሆነ ያንን ሁሉ ነገር ለማስቀረት ግንኙነታቸው መልካም በሆነ መልኩ አሸናፊ ተሸናፊ በሌለበት ሁኔታ በራሳቸው ስምምነት የሚጨርሱ ስለሆነ በቀጣይም ጥሩ ግንኙነት እንዲኖራቸው ሊያደረግ ይችላል ከፋይናንስ ከገንዘብና ከጊዜ ወ ሰዎች ከመቆጠብ በተጨማሪ ስለዚህ እንግዲህ ከነዚህ ውስጥ በተጨማሪ የቤተሰብ ጉዳይንም እንደዛው በሚመጡበት ሰዓት ዳኞች ጉዳዩን ወደ ፍቺ ከመምራታቸው በፊት እንዲሰሩ ወደ ሚዲየተር ሲልቋቸዋል ማለት ነው ብዙ ጊዜ አሁን ባለው አሰራር ያሉት ሚዲተሮች የህግ ሰዎች ናቸው እና ብዙ ጊዜ ሶሻል ወርከሮቹ ኢንተርቪን የሚያደርጉት ፍቺው ከተፈጸመ በኋላ የፍቺ ውጤቶችን በተለይም የልጆችን አያያዝ አስመልክቶ ምን መሆን አለበት የሚለው ላይ ነው የሚሄዱት ግን አሁን እንግዲህ ያለው ግንዛቤ አይሆፕ ወደፊት ይስተካከላል ሞር የመጀመሪያውኑ ኩሊንግ ፔሪየድ ላይ ራሱ የማሰላሰያ ጊዜም ላይ ሶሻል ወርከሮቹ ሰዎችን የማቀራረብና የማስማማት ስራው ላይ ኢንቮልቭ እንዲያደረጉ ቢደረግ የተሻለ ነው የሚሆነው አሁን ባለው ግን ዩዛሊ ከልጆች አያያዝ ጋር ለምንድ እንግዲህ ያለው የሰው ሀይልም አነስተኛ ነው ሞር ደግሞ እንግዲህ ከሁሉም የህፃናት የተሻለ ጥቅም የሚባል መርህ አለእና ከሁሉም በፊት በተቻለ መጠን የህፃናትን ጉዳይ ማየቱ ነው አሳሳቢ የሚሆነው በዛ የተነሳ አዛኛው ላይ ነው ትኩረት ተሰጥቶ እየተሰራ ያለው ለወደፊቱ ግን ቅድም እንዳልኩት ትራዲሽናል የሆነውን ሲስተም ሪጀክት ስናረግ ዘመናዊ የሆኑ አሰራሮችን ደግሞ በቦታው መተካት ህግን ዘመናዊ በህግ ዘመናዊ በህጎቻቸው ውስጥ እያካተተ ስንሄድ የዛ ያህል ደግሞ አባሪ የሆኑ ዘመናዊ አሰራሮችን ፖዘቲቭ የሆኑ የዌስት ልማዶችንም አካተት ይኖርብናል እና የኮርት ሚዲሽን በተለይ ለቤተሰብ ችሎት በጣም ወሳኝ የሆነ አሰራር ነው ግን እዛ ሚዲሽኑ ላይ የሚሰሩት ከህግ ባለሙያዎች በተጨማሪ ቅድም እንዳልኩት ሙያው ያላቸው ሳይኮሎጂ ሶ እና ሶሻል ወርከር የመሳሰሉት ባለሙያዎች መኖር አለባቸው ውጭ ሀገር ያለው ልምድ ስንመለከት በዚህ አይነት ሂደት ውስጥ እንዲሳተፍ የሚፈቀድለት ባለሙያ እንዲሁ ሳይኮሎጂ ዲግሪ ምናምን ስላለው ብቻ አይደለም በጣም በዛ ኤሪያ ላይ ልምድ ሊኖረ ይገባል ከቻይልድ ዲቨሎፕመንት አንጻር ስፔሻላይ ያደረገ በማስተርስ የሰራ ምናምን እያለ ይቀጥላል በጣም ምክንያቱም ኤሪያው ህጻናትን አስመልክቶ ሰዎችን ሀላፊነት ስንሰጣቸው በእርግጥም በዛ ኤሪያ ላይ የሚሰሩት ስራ በህግ በስልጠና እና በልምድ የታገዘ እንዲሆን ስለሚፈለግ ማለት ነው ስለዚህ ለወደፊቱ ያህንን የኮርታን ለቤተሰብ ትሙት ኤሌትሪክ ስፔሻላይዝድ ያደረገ ልክ ለምሳሌ ቻምበር ኦፍ ኮሜርስ የሚባል የንግድ ነጋዴዎች ማህበር እዛ ጋር ስናይ በንግድ ኤሪያ ላይ ስፔሻላይዝ ያደረጉ ሰዎች ናቸው የውል ክርክሮቻቸውን ቢያዩ የተሻለ የሚሆነው ልክ እንደዛ ሁሉ በቤተሰብ ጉዳይ በስነልቦና ጉዳይ ላይ ትሬኒንግ ያላቸው ስልጠና ያላቸው ትምህርቱ ያላቸው ሰዎች ስፔሻላይዝድ በሆነ መልኩ እንዲሰሩት ቢደረግ እየተሻለ ነው የሚሆነው አሁን ግን ልዩነቱን አይሆ ያስቀመጥኩት ይመስለኛል መጀመሪያ ላይ ሳይሆን ላይ ከፍች በኋላ ነው እየገቡ እየሰሩ ያሉት ያም ሆኖ ግን ስቲል ሰዎች በዚህ ሁኔታ ውስጥ መጥተው እንደተባለው ወደ ሚዲሽኑ ላይ አንዳንዴ ለመግባባት ለመነጋገር እድል የሚያገኙ እንደነበሩ እንዳላቸው መልሰው በሚያደረጉላቸው ነገርነት ለማለት ነው እንጂ ኮምፕሊት ሌለም እያልኩ አሁንም ቢሆን እኮ የህግ ልምድ ያላቸው ባለሙያዎች ተመድበው ኩሊንግ ፔሪድ ወይም ማሰላሰያ ጊዜ የተባለውን ነገር እየሰሩበት ነው ኢንክሉዲንግ እነህ ሶሻል ወርከሮቹ ሳይኮሎጂስቶቹ ያን ያህል አይደለም አሁን ያላቸው ኢንቮልቭመንት ግን በቅርብ ጊዜ ወዲህ በነበረው የሁል ጊዜ ስራ ሲሰራ ይፈተሻል ና በዛ የፍተሻ ሂደት ውስጥ የሁለቱም ወገን ሶሻል ወርከሮቹም እንደዚሁም የህግ ባለሙያ ባለሙያዎችም የተስማሙት ኤንድ ሞር የሶሻል በዚህ ውስጥ ያላቸው እየጨመረ ተስማምተዋል እንግዲህ ፍቺን ስናስብ ሁሉ ጊዜ ሚዲሽን ወይም ማሰላሰያው ጊዜ ፍቺ ሲታሰብ እንግዲህ ሁለት ባልና ሚስቶች ስላልተግባቡ ስላልተስማሙ ልዩነት ስላላቸው ተለያዩ ብቻ ሳይሆን ከእሱ ጋር ተያይዞ የሚመጣው የህፃናቱ ጉዳይ በተለየ መልኩ የምናየው ነው በተለይም ይሄ ሚዲሽኑን እንዲካልን ወይም ደግሞ የቤተሰብ ህጉን አጠቃላይ ከመጣን ስለልጆች ደግሞ ሰፋ አድርገን በተለይ በፍቺ ውስጥ የሚያጋጥመን ዛሬ ላይ የምናያቸው ማህበራዊ ስብራቶች የልጆች እንደዚህ መጉላላት ሁሉ የሚመጡት ከዛ ከቤት የጀመረው ከኒኩለስ ፋሚሊ የጀመረው ፕሮብሌም ነው እና ልጆቹ ላይ የሚደርሰው ጫና ምንድን ነው ጫናቸውን ለመረዳት አይኖቻችን እንዲከፈቱ ድል ስለምናገኝ እሱ ላይ ደግሞ ዘለቅ ብለን እናያለን ውድ ተመልካቾቻችን ዛሬ የነበረንን የቤተሰብ ህጉን በተመለከተ እንደገናም ደግሞ በፍርድ ቤት ውስጥ ስላለው የሚዲሽን አገልግሎት በጠቅላላ የቤተሰብ ህጉ ወይም ደግሞ የኢትዮጵያ ህገ መንግስት ከዛ የተቀዳው የቤተሰብ ህግ ምን እንደሚመስል ያደረግነው ቆይታ ይሄን ይመስላል ብዙ እንደተማራችሁ የተወሰነ ግንዛቤዎችን እንደተፈጠረ ተስፋ እናደርጋለን መልካም ጊዜ